እኛ ብዙ ሴቶች አሉን ብዙ ባህሎች አሉ በጣም የሚከበሩ የሚደነቁ ባህሎች አሉ ባህሎቹን ግን سنነጋገር እንገፋለን ወደ ሌላው እንገፋለን ባህሎችን በቋንቋ ተከፋፍለናል ጉዙፍ የሆኑ ባህሎቻችን ባህሎቻችንን በቋንቋ ተከፋፍለናል ቋንቋ መግባቢያ እንጂ የባህል ማከፋፈያ አይደለም መግባባችን ነው እንድንነጋገርበት እንጂ ባህሉን እንድንከፋፈልበት አይደለም አንዱ የአንዱን ባህል እንዲያንቋሽሽ አይደለም የመስቀል በዓል የኦሮሞ ከሆነ የኦሮሞ ተብሎ አይደለም ወደ ዩኔስኮ ተመዘገበው የኢትዮጵያ ባህል ተብሎ ቀድም የፊቼ ጨምባላላ ሲጠቀስ ነበር የፊቼ ጨምባላላ የደቡቦቹ ብለን ነው እየተውን ያለነው ግን የኢትዮጵያ ጌጥ ናቸው የኢትዮጵያ ባህሎች ናቸው ባህሎችን በቋንቋ ከማከፋፈል ያማራ የኦሮሞ የደቡብ የጉራጌ የምናምን ብለን ከምንከፋፈል ሰብሰብ ብናደርግ ብንማር እኛ ራሳችን ብንማር ልናከብር ልንከባበር ይገባናል ሁላችንም ሙስሊሞች ራሳቸው ባህል አላቸው የራሳቸው ባህል ሲከበር ግን የኢትዮጵያ ነው በአሁኑ ሰዓት እንደምታዩት ሙስሊሞች ባህላቸውን ሲያከብሩ ላጡ ሰዎች ያበሉ ነው ይሄም አንዱ ጽድቅ ነው ግን ልናከብር ይገባናል ዘመኖች ሲለወጡ ብዙ ነገሮችን ይዞ ይመጣሉ ዘመን መለወጫ ማለት ውብ የሆነ ጊዜ ነው ቅድም እንደተቀስኩት ከዘመን ወደ ዘመን መሸጋገር ነው ከዘመን ወደ ዘመን የሚያሸጋግረን እንኳን አደረሰ ብሎ ሰው የሚጠያየቀው እንዳሁኑ ድልድይ የበዛበት ሁሉ ነገር ያለበት አይደለም ወንዞች የበዙበት ልጅ ከአባት ጋር ተድራ በአመቱ የማትገናኝበት ወንዞቹ ደፍርሶ የሚሞሉበት ድፍርሱ አልፎ በዛው ገበሬ እዛ ውስጥ አርሶ አምርተው ሳሩ ቅጠሉ በቅለው አብበው አበባውን የምናየው ዘመኖች ሲቀየሩ እነዚህ አይነት ነገሮችን እናያለን እህሎች ሞቶ ይነሳሉ በዝናብ የዘራነው እህል በጋ ሲሆን ፍሬ አፍርቶ በቅለው የምንበላበት ነው ዘመድ ከዘመድ ጋር የሚገናኝበት ነው ወንዞች ጎሎ ድፍርሱ ውሃ ንጹህ ውሃ ሆኖ ተሸጋግሮ እናት ልጅን ልጅ አባትን የሚጠያየቁበት ነው እንዳሁኑ አይደለም ስለዚህ ባህሎቻችን በጣም ቆንጆ ልናከብር ልንይዛቸው የሚገቡ ባህሎች ናቸው ፍሬ ያላቸው ባህሎች ናቸው ብዙ ባህሎችን ማስተላለፍ ይቻላል አሁን አራት ነው አምስት ብቻ ነው ያስተላልፍ ነው የሚል ብዙ ነገሮች አሉ መማርና ማስተማር ግን ከእድሜ ባለጸጋዎች ይነሳል ማስተማርም ከሆነ ስለዚህ ስተቶች አሉ ስተቶቻችንን በስነ ስርዓቱ ማረም አለብን ይሄንን ካላረምን በየቤታችን አርመን ኢትዮጵያን በአንድ ጎዳና የምትመራበትን ካላመጣን አሁንም ባህሉን በቋንቋ ምንከፋፈል ከሆነ የኛ ተልኮ የሽማግሌዎች የእናቶች የህፃናቶች መበላሸት ይመጣል መልእክታችን ግን ሌላ ነው የሚሆነው ወደ መጨረሻ ጫፍ ላይ እኮ እየደረስን ነው ያለነው አው እያዘን እኮ ነው ያለነው አባቶች በጣም እያዘን እኮ ነው ያለነው ምንድነው እያደረግን ያለነው እየሄደ ያለው በዓል ምንድነው ወዴት ነው እየሄድን ያለነው እያልን እኮ እያዘን ነው ያለነው አሁን እናንተ እያደረጋችሁ ያላችሁት እኛ እንድንማር ነው ምናልባት እኛ ካለፈው ከአያቶቻችን ጀምሮ የምናቀውን ነገር ለማስረዳት ነው ይሄ ቅርብ ጊዜ የመጣ ቆም በቋንቋ ባህል መከፋፈል በብሔር መከፋፈል አማራ ኦሮሞ ትግሬ ጉራጌ ተብሎ መከፋፈል እኮ ቅርብ ጊዜ የመጣ ነው እኛ እንደዛ አይነት ክፍፍል እኮ የለንም በእኛ ጊዜ የኢትዮጵያ ጀግና አማራ ኦሮሞ አይባልም የኢትዮጵያ ጀግና ነው የሚባለው አሁን ግን ሃይ የሚለው ጠፍቶ አማራው እኔ ጀግና ነኝ ይላል ኦሮሞ እኔ ጀግና ነኝ ይላል የኢትዮጵያውነቱ ቀርቶ የብሔር ፉከራ ነው ይያለ ያለው እነዚህ ነገሮች ነው ሃይ ማለት ያቃተን ባህሎቻችን እየጠፉ እያንቋሸሽ ናቸው አንዱ አንዱን እየናቀ እየሄደ ነው ባህሉ እየጠፋ ያለ አሁንም ቢሆን ባለንበት በምንንቀሳቀስበት ደረጃ ብሔሩ እንዳለ ሆኖ ምናልባት እኔ አማራና ኦሮሞ ማለየት ይቻላል ቢባል
እኔ እንዴት እንደሆነ አላቅ። ጥቁር ጤፍ እና ነጭ ጤፍ ይሄን ላይ ያለው የሚል ብሔር ካለ ስህተት ነው። ማንኛውም ሰው በእውቀት ሊበላለጥ ይችላል፣ በእድሜ ሊበላለጥ ይችላል፣ በትውልድ ግን አይበላለጥም። ልናምንበት የሚገባ ነገር አለ። አንዱ አንዱን ብሔር መናቅ የለበትም። ኢትዮጵያዊ ነው፣ ኢትዮጵያዊ ነው፣ በኢትዮጵያዊነቱ ማመን አለበት። ብሔሩን በውስጡ ያስቀምጥ። የማጣያ ወቅት ሳይሆን የማስታረቂያ ወቅት ነው። እኛ አውቀን ተምረን ካጠፋ ነው ስህተት ተምረን ለልጆቻችን ንጹህ ውብ የሆነችው የአማረችውን አገር ማስረከብ ነው ያለብን። እያጣላን እንዲፋጁ አድርገን አይደለም ማስተላለፍ ያለብን። ስለዚህ በዚህ መሰረት ከመድረክ የሚሆን መነሻው ከአባቶች የሚሆን እቺን አገር እንዴት እናሻግራት፣ እቺን ውብ የሆነችውን ኢትዮጵያ እንዴት ነው ለህብረተሰባችን ሁሉ እኩል የጋራ ተጠቃሚነት የምናደርጋት፣ ባህላችንን ደግሞ እኩል የምናከብረው መቼ ነው የሚለውን ነገር በውስጣችን መያዝ አለብን። እኔ ጎረቤቴ ከሞተ እኔም የሀዘኑ ተካፋይ መሆን መቻል አለብን። ሚዲያዎቻችን ሀቅ የሆነ ነገር ማራመድ ነው ያለባቸው። ችግሮች አሉ። በብሔር እየተከፋፈለ በሚዲያ ይሰበካል፣ በፌስቡክ ይላካል። ትውልድን አበላሽተናል። ትውልድ አሁን በስልክ ላይ ነው እየተጠመደ ያለው፣ መልእክት ማስተላለፍ ላይ ነው ያለው። እነዚህን ነገሮች በየቤታችን ልጆቻችንን መቅረብ የወንድሜ በዓል የኔ በዓል መሆኑን ገልጸን ሁሉንም ነገር የአገር ጌጦች አማራ ክልል ካለ የሚጎበኙ ጌጥ የሆኑ ውብ ካለ የአማራ ሀብት ብቻ አይደለም የኢትዮጵያ ሀብት ነው። በኦሮሚያ ክልል ውስጥ ያሉት ውብ የሆኑ መዝናኛ ቦታዎች፣ የቱሪስት ቦታዎች የኢትዮጵያ ቦታዎች ናቸው፣ የኢትዮጵያ ቱሪስቶች ናቸው፣ ለኢትዮጵያ ገቢ የሚያስገቡ ናቸው። ወደ ግል አንውሰድ፣ ባህሉንም ወደ ግል አንውሰድ፣ መከባበርንም በጋራ እንውሰደው።